سلام ديت ناتشو زاري يا قرن فودنا يا روزماري لذا غراتشن تجيب بتأم تكامي هوناون تكلينيا أسرارون يجي لاتشو مت تشالو ديوم دمو يا قرن فودن ديوم يا روزماري تكام لذا غراتشن لكوداتشن يا لون تكامي تا لمن دمن تكامو بدم باركي أبرار لاتشو لو مالتنو فيديوين لايك يا رجاتشو جامرو በተለይም ደግሞ ሁለቱን አንድ ላይ ስንጠቀም ሁለቱም ተመሳሳይ ለጸጉራችን ጠቀሚታ ነው ያለው ፎርፎሩን በመከላከል ደረጃ ሽበትን በማጥፋት እንዲሁም ደግሞ የጸጉራችን ረዝመትና ብዛትን እዚህ ጋር እንግዲህ ያብሰልኩት ነው በትንሽ ለብባለ ሰዓት ማለት ነው ከአብሰልነው በኋላ እንዲቀዘቀዝ እንተዋለን ለትንሽ ደቂቃ እዚህ ጋር እንግዲህ እንደምታዩት ከቀዘቀዘ በኋላ አጠለዋለሁ ማለት ነው እዚህ ጋር ያጠላልኩት ነው የምታዩት እንግዲህ ይሄ ቆሮንፎድ እጅግ በጣም ለጸጉራችን በጣም አሪፍ የሚባል ፎርፎርም በማጥፋት ወደ ግንባራችን የሸሸካለ እጅግ በጣም አሪፍ የሚባል አብዛኛው ሀገር የሚጠቀሙት እንዲሁም ደግሞ ጤትም በማንጣ ደረጃ አሪፍ የሚባል ነው ማለት ነው እንዲሁም ደግሞ የጸጉር ብዛትና ርዝመትን በመጨመርም እንደዛው በአጠቃላይ ለጸጉራችን እጅግ በጣም ተስማሚ መሆኑ በብዙ ሰንድ የታየ ነው ማለት ነው ይሄ እንግዲህ እንደነገርኳችሁ የሮዝመሪ ውሃ ሮዝመሪ እንደዛው እንደ ቆሮንፎድ እጅግ በጣም ብዙ ጠቀሜታዎች አሉት በተለይም ደግሞ አንድ ላይ ስንጠቀመው አሪፍ ነው የሚሆነው ይሄ እንግዲህ ከ ለ24 ሰዓታት በፍሪጅ አስቀመጥኩት ነው የዚህን አሰራር ለማየት ሌላ ቪዲዮ ሰርቻለሁ ከዚህ በፊት የለቀኩት ማለት ነው እሱን ገብታችሁ ማየት ትችላላችሁ ነገር ግን ያው ይሄም ምንም ቪዲዮ ማየት አይጠበቅባችሁም እርጥብ ፍሬሽ የሆነ የሮዝመሪ አብስዬ እንደዚህ በመታየት መንገድ በደንብ ከበሰለ በኋላ እንደዚህ ክዳን ባለው ነገር ለፍሪጅ ውስጥ ለ24 ሰዓት ያስቀመጥኩት ነው ማለት ነው ሮዝመሪም ለክ እንደ ቆሮንፎድ እጅግ በጣም ለጸጉራችን አሪፍ የምንለው ነው በአብዛኛው ይሄ ኢሴንሻል ኦይል የሚባል ይሰራበታል ነርቭን በማነቃቃት ደረጃ ለጸጉራችን ለፎሊክላችን ደምን በማዘዋወር እጅግ በጣም ጠቃሚ መሆኑን ብዙዎች መስክረውለታል የጸጉር ድርቀትን ፎርፎርን እንዲሁም ደግሞ የማለስለስ ሌላው ደግሞ ያለ እድሜ የሚመጣ ሽበት እነዚህን በአጠቃላይ የመከላከል ፎርፎርን የመከላከል ብዙ ጠቀሜታዎች አሉት እና እንደምታዩት እዚህ ጋር ከታች የቆሮንፎዱን ውሃ አጥልያለሁ ማለት ነው ከላዩ ላይ ደግሞ ለ24 ሰዓት ያስቀመጥኩትን የሮዝመሪ ውሃውን ወይም ዘይቱን አንድ ላይ አጠለዋለሁ ማለት ነው ሌላ እንግዲህ እዚህ ጋር እንደምታዩት ምንም ነገር አያስፈልግም ይሄንን ከመታጠባችን ከ30 ደቂቃ በፊት ጸጉራችንን በደንብ ስፕሬ በማድረግ አሳያችኋለሁ እንደዛ ስፕሬ ያረግን እስከ ጫፉ ድረስ ጸጉራችን ይሄንን በመጠቀም ከመታጠባችን ከ30 ደቂቃ በፊት በየጊዜው ስንታጠብ እንደዛ ብናደርግ እንዲሁም ቆዳችንን በደንብ ማሳጅ በማድረግ ይሄንን ብንጠቀም ለውጥ ማየት ትችላላችሁ ማለት ነው እንግዲህ እንደዛ ከተቀባን በኋላ በፊስታል ወይም ደግሞ ሌላ መሸፈን በሚችሉት ነገር ሸፍናችሁ ለ30 ደቂቃ ካቆያችሁት በኋላ እንዲሁም ማሳጅ አድርጋችሁ ማለት ነው እንደዛ መጠቀም እንችላለን ያው እንግዲህ ተጠቀሙ ትላላው ቻናሌ ሰብስክራይብ ያላረጋችሁኝ ሰብስክራይብ ላይክ ሼር እንድታረጉኝ እንዲሁም ደግሞ ያላችሁ አስተያየት እንድትሰጡኝ ላላሁን እዚህ ጋር እንዳሳይ እንደነገርኳችሁ እንደዚህ ስፕሬ በመናረግበት ጋር ከተን መጠቀም እንችላለን ማለት ነው አመሰግናለሁ